سلام تینه استلن یه فتادیلی مشت مرجای زنگ اربنال. الله تماکسن یو آمشاشون که تسمو مرجوش مکاکل بکر میان نست واق. هوت یه دیاس پراند گاف مل سول مغناطیسی یت آرنو. دبرتیون کتت کم افتاد گرب تی از عشول لکوت مرجان نگاگاریونال. نیام این نو مرجود انتله مدرسه زنوال. یه تگرهایلوچ تت کندم مایفتو بازوم سب سبای یلففونو. بسب سباو دیاس پراو هوت نفتنت یاک انستوال. زرزرونی زنال. አቃቤ ህግ መስከረም አብራን ጨምሮ በ51 ግለሰቦች ላይ መሰረተው የሽብር ወንጀል ክስ ዝርዝር ክሶችን አቅርቧል። በዚህ ዙሪያ የሚያዝ ነው መረጃ አለ። በጉጂ ዞን በኦሮሞና በሲዳማ ብሔር ተወላጆች መካከል ግጭት ተፈጠረ። በግጭቱ በሰዎች ላይ አካል ጉዳት መድረሱን በመረጃችን አክለናል። የታዋቂው የስክስታን ጉስ አርቲስት መላኩ በላይ ፈንድቀይ ባህል ማዕከል ሊፈርስ መሆኑ ታወቀ። ሁኔታው አርቲስት መላኩን ክፉኛ አሳዝኗል። የመፍቴ ያለህም ይያለኑ ሙሉ መረጃውን ይዘናል። በሐዋሳ ከተማ በትላንትናው ለት ድንገት ተጠልፋና ታፍና ስለተወሰደችው የ8ኛ ክፍል የ14 አመት ታዳጊ ጉዳይ ተጨማሪ መረጃዎች ወጥተዋል። ታዳጊዋ መልት ምን አይነት ሰዎች አፍነው እንደወሰዷት አሳዳጊዋ በዝርዝር ተናግራለች። መልት መሐመድ አባትናቷ በህይወት የሌሉ ምስኪን ታዳጊ ናት። ሙሉ መረጃውን በዝርዝር ወደናንተ የምናደርስ ይሆናል። በኢትዮጵያ ኢየሱስን ታገኛላችሁ ተብለው ከኡጋንዳ ጉዞ አድርገው ለወራት ኢትዮጵያ ከረሙትን ኡጋንዳውያን የኢትዮጵያ መንግስት ወደ ሀገራቸው እንዲመለሱ አደረገ። ኡጋንዳውያኑን ወደ ኢትዮጵያ ያላከው ፓስተር በፖሊስ እየተፈለገ ነው። ይሄ እጅግ አስገራሚ ሁኔታን በተመለከተ የምናደርሳችሁ መረጃ አለ። እስከ ፍጻሜው ድረስ ላይክ፣ ሼር፣ ኮሜንት እና ሰብስክራይብ በማድረግ ለቻናላችን አጋርነቶን እየገለጹ አብረውን ይቆዩ ይያልን። አሁን በቀጥታ ወደ ለቱ ዝርዝር መረጃዎቻችንን እንሰዳችሁ። ከደብረጽዮን የሾለከው አነጋጋሪ መረጃ። ከሶስት ቀናት በፊት ጌታቸው ረዳና ዶክተር ደብረጽዮን ከትግራይ ዲያስፖራ አባላት ጋር በዙም ውይይት አካሂደዋል። በዚህ ውይይት ውስጥ የሾለከው መረጃ ግን አነጋጋሪ ሆኗል። ጉዳዩ ከትጥቅ መፍታት ጋር የተያያዘ ነው። በዚህ ውይይት ላይ ጌታቸው ረዳ በትግራይ ህዝብ ላይ የዘር ማጥፋት ወንጀል የፈጸሙ አካላትን ተጠያቂ ለማድረግ እንሰራለን ያለ ሲሆን ከትግራይ ዲያስፖራ በኩል ለምን ከጠቅላይ ሚኒስትር አብይ አህመድ ጋር ተሰራላችሁ የሚል ጥያቄ ተነሳላቸው ሲሆን ግንኙነት አቋርጦ አይባልም እኛ የምንሰራውን እንሰራለን እናንተም ግፉበት የሚል ምላሽ ሰጥቷል። የኤርትራ ሰራዊትን በተመለከተ ከፌደራል መንግስት ጋር ተነጋግረናል። በዚህም የኤርትራ ሰራዊት ከትግራይ ግዛቶች እንዲወጣ ከስምምነት ደርሰናል ሲል ጌታቸው ለዲያስፖራ አስረድቷል። ዶክተር ደብረጽዮን ደግሞ አሁን ሰላም ስለሆነ ነው እንጂ ለታጣቂዎቻችን አስፈላጊውን ስንቅና ሎጂስቲክስ እናሟላለን ትጥቅም አይፈቱም ሲል ተደምጧል። ትጥቅ የመፍታት ጉዳይ ከስምምነቱ ለት ጀምሮ በተጋሩ ዲያስፖራ ቅሬታ የፈጠረ መሆኑ ይታወሳል። የህዋት አመራሮች በተደጋጋሚ ትጥቅ አንፈታም ሲሉ ድጋፍ ለማግኘት በውስጥም በውጭም ካለው ደጋፊያቸውን ለማሳመን እየሞከሩ ነው። ህዋት የቡድን ትጥቁን 95% መፍታቱ ግን በአፍሪካ ህብረት ኮሚቴ በኩል መነገሩ ይታወሳል። የኬንያ ናይሮቢ አፈጻጸም ስምምነት መሰረት ህዋት ለክልል ፖሊስ የሚያስፈልገውን ትጥቁን ይዞ እንደሚቀጥል ማብራሪያ የተሰጠበት ጉዳይ ነው። ህዋት ከስምምነት ወዲህ የተቀዛቀዘውን የዲያስፖራ ድጋፍ መልሶ ለማግኘት አጠቃላይ ትጥቁን እንደማይፈታ ነገሩ ለፌደራል ፖለቲካ ጨዋታ ሲባል ለታይታኑ ሲል ለማሳመን እየሞከረ ነው። ደብረጽዮን የዲያስፖራ አባላቱ በርካታ ገንዘብ አዋጥቶ እንደላከና በዚህ ለተሳተፉ አካላት እውቅና እንደሚሰጡ ተናግረዋል። ህወሓት በጊዜያዊ አስተዳደር ውስጥ 80% ድርሻ አለው። ስጋት እንዳይገባችሁ ሲሉም ለደጋፊዎቹ አሁን በስልጣን ላይ ነኝ ሲል ለማረጋገጥ ሞክሯል። እንዲሁም በዙም ስብሰባው ህወሓት የህገ ደንብ የውስጥ መተዳደሪያ ደንብ ማሻሻያ እንደሚያደርግና አዳዲስ አመራሮች ወደፊት እንደሚመጡ ዶክተር ደብረጽዮን ለዲያስፖራ አባላት ማስረዳታቸው ተዘግቧል። በቀጣይ መረጃ ነመስከረም አብራ የክስ ዝርዝራቸው በአቃቤ ህግ ይፋ ሆነ። አምስት የመገናኛ ብዙሃን ባለሙያዎች የተካተቱበትና በነ ዶክተር ወንዶሰን አሰፋ መዝገብ በፌደራል አቃቤ ህግ የተከፈተው የክስ ቻርጅ በትላንትናው ዕለት ለተወሰኑ ተከሳሾች እንዲደርሳቸው ተደረገ። በፍትህ ሚኒስቴር አቃቤ ህግ ዘርፍ በ51 ግለሰቦች ላይ ሽብር ወንጀል ክስ የመሰረተው ባለፈው ሳምንት ሐሙስ ሰኔ 1 2015 ነበር። ክሱ የቀረበለት የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ክሱ በሬጅስትራር ተረጋግጦ ለተከሳሾች እንዲደርሳቸው ለትላንት ሰኞ ሰኔ 5 2015 ቀጠሮ ሰጥቶ ነበር። ተከሳሾችን ወክለው ፍርድ ቤት ከቀረቡ 10 ጠበቆች መካከል አንዱ የሆኑት ጠበቃ ቤተ ማርያም አለማየሁ የተከሳሾችን መብት በተመለከተ የምናነሳው ጥያቄ ስላለ የተረጋገጠው ክስ ይድረሰንና ዝግጅት እናድርግ ሲሉ ጠይቀዋል። በጠበቃው ጥያቄ መሰረት በ71 ገጾች የተዘጋጀው አቃቤ ህግ የክስ ቻርጅ
የተለያየ ገጽ ያላቸው 67 የሰነድ ማስረጃዎች እንዲሁም የተለያዩ ማስረጃዎችን የያዘ 32 ጊጋባይት ፍላሽ ለ13ቱ ተከሳሾች ደርሷቸዋል። ያቃቤ ሕግ የክስ ሰነድ ተከሳሾቹ የተወነጀሉባቸውን ድርጊቶች የፈጸሙት በጋራና በአንድነት በመሆን በህቡ ቡድን በማደራጀት አንደኛው የሌላኛውን ተከሳሽ ድርጊት በመቀበልና በሚያስከትለው ውጤት በመስማማት መሆኑን አትቷል። 51ዱ ተከሳሾች ፖለቲካዊና ሪዮት ዓለማዊ ግባቸውን በኃይል እርምጃ ለመጫንና ከፍጻሜ ለማድረስ እንዲሁም መንግስትና ህዝብን ለማስገደድ በማሰብ የመንግስት የሥራ ኃላፊዎችን በማስገደል በተለያዩ አካባቢዎች አመጽ እንዲነሳና ሰዎች እንዲገደሉ በማድረግ መወንጀላቸውም በክስ ሰነዱ ላይ ተቀምጧል። ተከሳሾቹ የመንግስትን ኃይል በማያዳግም መልኩ በመደምሰስ የክልሉን ገዢ ፓርቲ በማስወገድ የሀገሪቷን ማዕከላዊ ስልጣን ለመቆጣጠር ተንቀሳቅሰዋል የሚል የወንጀል ጭብጥም ቀርቦባቸዋል። የፌደራል አቃቤ ሕግ በተከሳሾች ላይ በጅምላ ካቀረበው ይህን መሰል የወንጀል ጭብጥ በተጨማሪ እያንዳንዳቸው ተከሳሾች ተፈጽሟል ከተባለው የሽብር ወንጀል ጋር ያላቸውን ግንኙነት በዝርዝር አብራርቷል። በአንደኛ ተከሳሽነት የቀረቡት የሕክምና ባለሙያው ዶክተር ወንዶሰን አሰፋ የህቡ አደረጃጀቶች እንዲፈጠር ያደረጉና በእነዚህ አደረጃጀቶች ማዕከላዊ አስተባባሪ በመሆን የመሩ ያቀናጁና አቅጣጫ ሲሰጡ የነበሩ መሆኑ በአቃቤ ሕግ ክስ ላይ ተጠቅሷል። በዚሁ ክስ ላይ በሁለተኛነት የተጠቀሰችው ኢትዮ ንቃት የተሰኘው የዩቲዩብ መገናኛ ብዙሃን መስራች መስከረም አበራ ነች። ከመስከረም አበራ በተጨማሪ ሌሎች 4 የመገናኛ ብዙሃን ባለሙያዎችም ፈጽመዋቸዋል የተባሉ የሽብር ድርጊቶች በአቃቢ ሕግ የክስ ሰነድ ላይ በዝርዝር ቀርቧል። 4 ኪሎ ሚዲያ የተሰኘው የዩቲዩብ መገናኛ ብዙሃን መስራች በሆነው ጋዜጠኛ ዳዊት በጋሻው ላይ አቃቢ ሕግ ካቀረበው የወንጀል ዝርዝር ውስጥ የህቡ አደረጃጀት በማዋቀርና በመምራት ሲንቀሳቀስ ነበር የሚለው ይገኝበታል። ጋዜጠኛ ዳዊት መንግስትን በኃይል ከስልጣን ለማስወገድ በማሰብ የምሁራን ክንፍ አባል በመሆን የአደረጃጀት ሰነዶችን ሲያዘጋጅ እንደነበር አቃቤ ሕግ ወንጅሏል። ወደ ቀጣይ መረጃ አለፍን። በጉጂ ዞን በኦሮሞና በሲዳማ ብሔር ተወላጆች መካከል ግጭት ተፈጠረ። በግጭቱ በሰዎች ላይ አካል ጉዳት ደረሰ። በኦሮሚያ ክልል ጉጂ ዞንና በሲዳማ ክልል አዋሳኝ ቦታዎች በተፈጠረ ግጭት ከፍተኛ አካል ጉዳት መድረሱ ተገለጸ። በሁለቱ ብሔር ተወላጆች መካከል የቆየ የወሰን ይገባኛል ክርክር መኖሩንና ይህንንም ተከትሎ በተለያዩ ጊዜያት ግጭትና አለመግባባት እንደሚፈጠር በአካባቢው የሚገኙ ነዋሪዎች ለአዲስ ማለዳ ሚዲያ ተናግረዋል። ላብነትም ሐሙስ ሰኔ 1 2015 ግጭት ተፈጥሮ በሁለቱም ብሔር ተወላጆች ላይ ከፍተኛ አካል ጉዳት መድረሱን ነው ነዋሪዎቹ የገለጹት። አክለውም በሲዳማና በኦሮሚያ ክልል አዋሳኝ ቦታዎች በተለይም ጌዲዮ፣ ከማኒ፣ ገደብና ገርበማ በተሰኙ ስፍራዎች በተደጋጋሚ ግጭት እንደሚከሰትና በዚህ ሳቢያም ከሁለቱም ወገን ሰዎች ለአካል ጉዳት እንደሚዳረጉ አስረድተዋል። በተለይም ሐሙስ ሰኔ 1 2015 በጉጂ ዞን ቦሬ ሱኬ በተሰኘ ስፍራ በሚኖሩ የኦሮሞ ተወላጆችና ሀገረ ሰላም በተሰኘ ስፍራ በሚኖሩ የሲዳማ ተወላጆች መካከል በወሰን አቅራቢያ በተቀሰቀሰ ግጭት ቁጥራቸው በውል ያልታወቀ ሰዎች መጎዳታቸው ተነግሯል። መሰል ችግሮች በተደጋጋሚ የሚከሰቱ ቢሆንም በሁለቱም ክልሎች መንግስታት በኩል የተወሰደ የመፍትሄ እርምጃ ባለመኖሩ በሰውና በንብረት ላይ ጉዳት እየደረሰ ነው ተብሏል። የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ የብሔር ግጭት ተፈጥሯል የሚባለው ወሬ ከእውነት የራቀ ነው ሲሉ ጠቅሰው፣ ግለሰብ ከግለሰብ ከተጋጨም ሰዎች ለራሳቸው ፖለቲካዊ ትርፍ ሲሉ አጋነው ያወራሉ ሲሉ ለዜና ምንጩ ተናግረዋል። አክለውም ከዚህ ቀደም በሲዳማ ክልል ስር በሚገኘው ወንዶ ገነት ወረዳ ኤዶ የምትባል ቀበሌ በህዝበ ውሳኔ ወደ ክልሉ ከተካለለች በኋላ ሀገራዊ ምክክር በሚደረግበት ወቅት ቁጥራቸው 3 የሚሆኑ የሲዳማ ክልል ተወላጆች እኛን የማይወክሉ የጉጂ ኦሮሞ ተወላጆች ተመርጠዋል፣ እኛ በምርጫ ውስጥ አልተካተትንም በማለት ረብሻ ፈጥረው እንደነበር አውስተዋል። ኮሚሽነሩ በመጨረሻም ከእኛ አቅም በላይ የሆነ ችግር በክልላችን አልተፈጠረም ሲሉ ተደምጠዋል። በቀጣይ መረጃ በሐዋሳ ስለተጠለፈችው የስምንተኛ ክፍል ታዳጊ ተማሪ ሙሉ መረጃ ወጣ። በሐዋሳ ከተማ በሚገኝ ትምህርት ቤት የስምንተኛ ክፍል ተማሪ የሆነችው መልት መሐመድ ትላንት ሰኔ 5 ቀን 2015 ዓ.ም ምሳ ሰዓት አካባቢ መጠለፏንና ታፍና መወሰዷን ተከትሎ ቤተሰቦቿ ስለ ጉዳዩ ማብራሪያ ሰጥተዋል። የ14 ዓመት ከ8 ወር ታዳጊዋ መልት ከትምህርት ቤት ወደ መኖሪያ ቤቷ በመመለስ ላይ እያለች በሐዋሳ ከተማ ሞኖፖል ተብሎ በሚጠራው አካባቢ ቤት ልትደርስ ጥቂት ሜትሮች ሲቀራት በኃይል ታግታ መወሰዷን የመልት የቅርብ ዘመዶች ለቢቢሲ በሰጡት ቃል ገልጸዋል። የመልት የአክስት ልጅ የሆነችው ትዕግስት ብስራት ስለ ሁኔታው ስትገልጽ፣ እኔና እናቴ ለቅሶ ላይ ስለነበርን ለመልት ቁልፉን አስቀምጠንላት ነበር። ቁልፉን ከስራ ቦታዬ ወደ መኖሪያ ቤት ይዛ እየሄደች ነበር። ከዚያ እንደ ጥበቃ የሚሰራልኝ ልጅ በግምት 6 ሰዓት ተኩል ሲሆን ደውሎ 2 ዳማስ መኪና ቆሞ ነበር። እየጮኸች ልጅሽን አፍነው አስገቧት አለኝ ብሎ የነገራት መሆኑን ለቢቢሲ ተናግራለች። የመልት እናት ከዓመታት በፊት በማለፋቸው ምክንያት
ከሶስት ዓመቷ ጀምሮ ታዳጊዋ ከሷ ቤተሰቦች ጋር እንዳደገች የምትገልጸው ትግስት ነገሩ ከተሰማበት ጊዜ ጀምሮ ከሌሎች ቤተሰቦቿ ጋር ፍለጋ ላይ እንደሆኑ ጠቅሳለች። አሳዳጊዋ ትግስት ሐዋሳ ከተማ ውስጥ አነስተኛ ምግብ ቤት ያላት መሆኑን ቢቢሲ በዚሁ ዘገባው አመልክቷል። ያጋቾቹን ማንነት ሳጣራ እኔ ጋር ምግብ የሚበሉ ልጆች ናቸው፣ ለሊቱ ሙሉ እየፈለግኳቸው ነው፣ ወደ ቤት አልገባውም ስትል አሳዳጊዋ ትግስት በዚሁ ዙሪያ ለቢቢሲ ቃሏን ሰጥታለች። ትግስት ጠላፊውን እንደምታውቀውና ጥሩ ግንኙነት እንደነበራቸው የገለጸች ሲሆን ይህ የምግብ ቤት ደንበኛዋ የተለየ ምንም ነገር እንደማያሳይ ጨምራ ተናግራለች። ሌላኛው የመልት ያክስት ልጅ እንዳልካቸው በስርዓት ከዚህ በፊት መልትን ያስቸግረኛል ብላ የተናገረችው ሰው እንደሌለ ገልጿል። እኛ ግራ ገብቶናል፣ ማንም ፍንጭ የሚሰጠን አጣን የሚለው እንዳልካቸው በእንባ ጭምር ቤተሰቡ ጭንቅ ላይ እንዳለ ገልጿል። በበኩሏ ጠላፊውን በተመለከተ ስትናገር ከመልትና ከልጆቼ ጋር ያለኝን ነገር ያውቃሉ፣ ሲናገሯቸው እንኳን በጣም ነው የምቆጣው፣ አይደፍሩም፣ ሙሉ ቤተሰብ ለቅሶ ላይ ስለነበር አለመኖራችንን አይቶ ነው ይህን ያደረገው ብላለች። እንዳልካቸውና ትግስት ከፖሊስ ጋር በመሆን መልትን እያፈላለጉ እንደሚገኙ ገልጸው ጥሩ ትብብር እየተደረገልን ይገኛል ብለዋል። ሆኖም ቢቢሲ ከሐዋሳ ከተማና ሲዳማ ክልል ፖሊስ መምሪያዎች መረጃ ለማግኘት ተደጋጋሚ ጥረት ቢያደርግም የስልክ ጥሪዎቹ ምላሽ ማግኘት ያልቻለ መሆኑንም አክሎ አመልክቷል። መልትን በኃይል ወደ ተሽከርካሪ እንድትገባ ሲደረግ የአካባቢ ሰው ሊታደጋት መሞከሩንም ቤተሰቦቿ አመላክተዋል። መልት ስትጮህ ይዟት የጠፋውን መኪና የፊት ለፊቱን መስታወት የአካባቢው ሰው ሰብሮበታል፣ ከዛ በኋላ እየበረረ አመለጠ ሲል እንዳልካቸው ገልጿል። በሌላ በኩል ትዕግስት የጠለፏትን ሰዎች ማንነት ካጣራች በኋላ መረጃ ለመጠየቅ ወደ የቤተሰቦቻቸው ቤት ቢሄዱም ሊተባበሯት እንዳልቻሉ ገልጻለች። እንደ ትዕግስት ገለጻ መልት ከመጠለፉ አስቀድሞ ከእሷ ጋር የምትማርና የጠላፊው ዘመድ መልትን አናግራታለች። እሷም ቤት ሄደን አላገኘናትም ሸሽተዋል ብላለች። ትዕግስት መርዳት የሚችል አካል እንዲረዳኝ በጣም እፈልጋለሁ ስትል በእንባ ተማጽና መናገሯን ቢቢሲ በዘገባው አክሏል። መልት የተወለደችው ያቤሎ ከተማ ሲሆን ከእናቷ አልፈት በኋላ ወደ ጉጂ ዞን ዋደራ ሄዳ ዓመታትን ቆይታለች። ከአራት ዓመታት በፊት ወደ ሐዋሳ ከተማ ከቤተሰቦቿ ጋር በማቅናት ትምህርቷን እየተከታተለች ነበር። ወደ ቀጣይ መረጃችን ስንወስዳችሁ የታዋቂው አርቲስት መላኩ በላይ ፈንድቃ የባህል ማዕከል ሊፈርስ ነው። ካሳንቺስ የሚገኘው ፈንድቃ የጥበባትና የባህል ማዕከል በአፋጣኝ ይፍረስ መባሉ ቅሬታ አስነስቷል። የፈንድቃ ባለቤትና መስራች የሆነው ታዋቂው የኢትዮጵያ እስክስታው ንጉሥ መላኩ በላይ ከዚህ ጋር በተያያዘ ስለተወሰነ ውሳኔ አግባብነት የሌለውና ከእኔ ጋርም አግባብነት ባለው ሁኔታ ተገቢው ምክክር ያልተደረገበት ነው ሲልም ቅሬታውን ገልጿል። የእስክስታው ንጉሥ መላኩ በላይ በፈንድቃ የባህል ማዕከል የኢትዮጵያን የተለያዩ ባህሎች ለሀገር ውስጥና ለውጭ ሀገራት ዜጎች በማስተዋወቅ በዚሁ ቦታ ረዘም ላሉ ዓመታት የሰራ ሰው ነው። አርቲስት መላኩ ከዝግጅት ክፍላችን ጋር በነበረው ቆይታም ቦታውን ወደ ሊዝ በማዞር የ30 ዓመት የሊዝ ከፍሎ የባለቤትነት ማረጋገጫውን የያዘ ከመሆኑን ባሻገር ቦታውንም ለማልማት 20 ፎቅ ከፍታ ያለውን ሕንፃ በዚሁ ቦታ ላይ ለመገንባት ዲዛይን ሁሉ ጨርሶ የነበረ መሆኑን የገለጸልን። ቦታውም ለባለ ሀብቷ ትልቅ ሰው ገዳሙ የተሰጠ መሆኑን የተነገረው መሆኑን ነው አርቲስት መላኩ በላይ ገለጸልን። እና እንደገና ለማልማት ደግሞ እስከ ግራውንድ ክላስ 20 ዲዛይን ሁላ ሰርቼ ጨርሻለሁ። እና የጠየቀኝም የለም። እኔም አገር በምትፈልግ መልኩ የጥ ሁኔታ እንዳደረስኩት በትልቁ አርጌ የስራ ድልም ፈጥሬ ባለሀብቷ ትልቅ ሰው ገዳሙም በዚሁ ቦታ ባለ 5 ኮከብ ሆቴል ልትገነባ ነው መባሉን እንደሰማ ነው አርቲስት መላኩ በላይ አክሎ የገለጸልን። አርቲስት መላኩ በላይ ከዚሁ ጋር በተያያዘ አስቸኳይ ፈንድቃ ይፍረስ የሚል ትዕዛዝ ተላልፎበታል በማለትም በፌስቡክ ገጹ ላይ መልእክት አስተላልፏል። አርቲስት መላኩ በላይ በእስክስታውና በተለያዩ የጥበብ ስራዎቹ በበርካታ ሀገራት ኢትዮጵያን በማስተዋወቅ በርካታ ሽልማቶች ያገኘ ነው። ወደ ቀጣይ መረጃ አለፍን። በኢትዮጵያ ኢየሱስን ለማግኘት ቃል የተገባላቸው 80 ኡጋንዳውያን ወደ ሀገራቸው ተመለሱ። በኢትዮጵያ ኢየሱስን ታገኛላችሁ ተብለው በእግራቸው በኬንያ በኩል አድርገው ደቡብ ክልል የከረሙት ኡጋንዳውያን በመጨረሻ ወደ ሀገራቸው እንዲመለሱ ተደርጓል። የኡጋንዳ የሀገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ሲሞን ፒተር ሙንዴ እንደተናገሩት ቡድኑ ወደ ኢትዮጵያ ሲደርስ ወደ ገነት በሚያደርጉት ኢየሱስን እንደሚያገኙ ቃል ተገብቶላቸው ነበር። ሰዎችም ሶሮቲ ከተባለች የኡጋንዳ ገጠር ነበር የፓስተሩን ትንቢት ሰምተው ወደ ኢትዮጵያ ጉዞ ያደረጉት። ፓስተሩ ፓስተር ኦፖሎት ይባላል። ፓስተር ኦፖሎት ኢየሱስ ወደ ገነት የሚሄዱትን ጥቂት ሰዎችን እንደሚመርጥ፣ ለመመረጥም ኢትዮጵያ ውስጥ መሆን አለባቸው የሚል ራእይ እንደተቀበለ ስለነገራቸው ነበር ምዕመናኑ ወደ ኢትዮጵያ ደቡብ ክልል ኒያጋቶም የመጡት። በጊዜው የኡጋንዳ መንግስት እነዚሁ ዜጎች መሰወራቸውን በመግለጽ አፋልጉኝ ብሎም ነበር። በኋላ ላይም እነዚሁ ኡጋንዳውያን በተነገረላቸው ትንቢት መሰረት ወደ ኢትዮጵያ ጉዞ አድርገዋል የሚለው መረጃም ወጥቶ ነበር።
በጊዜው የኢትዮጵያ መንግስት በኮሙኒኬሽን መስሪያ ቤቱ በኩል ስለ ዜጎቹ ኢትዮጵያ መግባት መረጃ የለኝም ሲል ነበር ያሳወቀው። ሆኖም በመጨረሻ የደቡብ ክልል የኛጋቶ ማስተዳደር አመራር የነበሩት አንድ አመራር ከኡጋንዳ ኢትዮጵያ የገቡት የማህበረሰብ ክፍሎች እኛ ጋር ናቸው፣ ስጋት አይግባችሁ ሲሉ ነበር የተናገሩት። ይሁንና በዛሬው ዕለት ከወደ ኡጋንዳ የወጣው መረጃ እነዚህ ኡጋንዳውያን ከኢትዮጵያ ወደ ኡጋንዳ የተመለሱ መሆናቸውን የሚያመለክት ነው። ዘሞኒተር ባሰራጨው ዘገባ የኢትዮጵያ ባለስልጣናት ወደ ሀገር ቤት የሚገቡትን ሰዎች በሙሉ በቡድን ለመሰብሰብ ወስነው በአንድ ቦታ እንዲቆዩ በማድረግ በኋላም የኡጋንዳ አቻዎቻቸውን በማነጋገር ወደ ሀገራቸው እንዲመለሱ የተደረገ መሆኑ ታውቋል። በጊዜውም ፓስተር ፖሎት የተባለው ግለሰብ ተመላሾቹን ለ40 ቀናት እንዲጾሙ አሳምናቸዋል። በማግስቱም ማለትም በ41ኛው ቀን ኢየሱስን ማግኘት እንደሚችሉ እንደነገራቸውም ነበር ተብሏል። ነገር ግን ይህ ሳይሆን 40 ቀናት አልፈው ወራት ቢቆጠሩም ፓስተሩ በተናገረው መሰረት ጠብ ያለ ነገር ሊገኝ አልቻለም። ሰዎቹ ሀብት ንብረታቸውን በመሸጥ ነበር ወደ ኢትዮጵያ የተሰደዱት። በመጨረሻው ርዕሰ ጉዳያችን የተጣለች ሕፃን አጥብታ የታደገችዋ ሌላኛዋ ፖሊስ አነጋገረች፣ ሕፃኗን ለማሳደግ ጠየቀች። ሳጅን ሙሉ ጎጃም ሽቤ በባህር ዳር ከተማ 6ኛ ዋና ፖሊስ ጣቢያ የትራፊክ ፖሊስ ሲሆኑ ሰኔ 5 2015 በስራ ቦታዋ ተጥላ የተገኘች የአምስት ቀን ዕድሜ ያላት ሕፃን በረሃብ ስታለቅስ የእናትነት አንጀታቸው አልችል ስላላቸው ጡት በማጥባት የሕፃኗን ረሃብ አስታግሰው ከሞት ታድገዋል። ስድስተኛ ፖሊስ ጣቢያ የሕፃኗን ጤንነት በሕክምና ካረጋገጠ በኋላ ለሕፃናት ማሳደጊያ ድርጅት አስረክቧል። ዋና ሳጅን ሙሉ ጎጃም የሶስት ልጆች እናት ሲሆኑ የአንድ ዓመት ከዘጠኝ ወር ጡት የሚያጠቧት ሕፃን ልጅ ስላላቸው ጡቱን ለማጥባት ምቹ ሁኔታ እንደፈጠረላቸው ገልጸዋል። ሕፃኗን ጡት አጥብተው ሕይወቷን ማትረፍ በመቻላቸው መደሰታቸውን በመግለጽ ሕፃኗን ባላቸው ደሞዝ ከወለዷቸው ልጆች ጋር በጋራ ለማሳደግ ፍላጎት እንዳላቸውና ሕፃኗ እንድትሰጣቸው መጠየቃቸውን የአማራ ክልል ፖሊስ ኮሚሽን አስታውቋል። የስድስተኛ ዋና ፖሊስ ጣቢያ ኃላፊ ኮማንደር ሀብታሙ አሰፋ በበኩላቸው ዋና ሳጅን ሙሉ ጎጃም ያጠቧትን ሕፃን እንዲያሳድጓት ለመስጠት ከሴቶችና ሕፃናት መምሪያ ጋር በመነጋገር ጥረት እንደሚደረግ ተናግረዋል። ከዚህ ቀደም ረዳት ሳጅን ቤተልሔም ምትኩ የተባሉ በድሬዳዋ ከተማ ፖሊስ መምሪያ ውስጥ ፖሊስ መሬት በሚባለው ፖሊስ ጣቢያ መርማሪ ከተወለደ አንድ ወር የሆነውንና በድሬዳዋ ከተማ 09 ቀበሌ ገራዳ በሚባል አካባቢ ባለ ድልድይ ስር ተጥሎ የተገኘውን ልጅ ጡታቸውን በማጥባት ሕይወቱን መታደጋቸውን የፖሊስ መምሪያው ማስታወቁ ይታወሳል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።